ሰላም እንዴት ናችሁ? ዳግማዊ ነኝ። እንኳን ወደ 45ኛው ቲዩቶሪያል በሰላም መጣችሁ። ከዚህ ቀደም በነበረው በ43ኛው ቲዩቶሪያል ከዚህ ሁለት ቀደም በነበረው ቲዩቶሪያል ላይ የሆነች ነገር መናገር ፈልጋለሁ። ያ ምንድነው? ኮንስታንስ must be initialized when they are created by the program and the program can't assign any value to a constant later። እዚህ ጋር በጀት ብሬን ስለሆነ ነው የሰራልን እንጂ እርግጠኛ ባልሆንም በሌሎቹ ሲሰራልኝ ትዝ አይለኝም። ትንሽ ቆይቷል ኔት ቢንስ ምናምን ኤክሊፕስ መጠቀም ካቆምኩ እና እንደዚህ አሁን በዚህኛው ተቻለ በማን በጀት ብሬንስ ማለት ነው። በሌሎቹ ግን የሚቻል አይመስለኝም። አንዳንድ ነገሮችን ጀት ብሬንስ ይከለክላል እንዲሁም ደግሞ አንዳንድ ነገሮችን ይፈቅዳል ማለት ነው። ነገር ግን አሪፍነቱን ዙሮ አይቀንሰውም። ጀት ብሬንስ ሁሌም ቢሆን ምርጥ ነው፣ አንደኛ ነው ማለት ነው። ስለዚህ አሁን ይሄ መስራት አልነበረበትም፣ ምክንያቱም ኮንስታንት ወይም ፋይናል ስለሆነ ዲክላሬሽኑ እና ኢኒሺያላይዜሽኑ ባንድ ነበር መሆን የነበረበት። ነገር ግን አሁን እዚህ ጋር እንደምታዩት ይሰራል። መሆን የነበረበት ግን ትክክለኛው በጃቫ እንደዚህ ነው መሆን የነበረበት። ኢኒሺያላይዜሽን እና ዲክላሬሽን አንድ ላይ ነው መሆን ያለባቸው ማለት ነው። ኢኒሺያላይዜሽን ዲክላሬሽን ኤንድ ኢኒሺያላይዜሽን ማለት ነው። ይሄ የዛሬው ትምህርታችን አይደለም፣ መናገር ስላለብኝ ነው የነገርኳችሁ። ስለዚህ ወደ ዛሬው ትምህርታችን እንሄዳለን። ዛሬ የምንሰራ ምንድነው? በስካነር እንዲሁም ደግሞ በJOptionPane ተቀብለን ከዩዘር በኮማንድ ላይን ፕሪንት እናደርጋለን፣ እንዲሁም ደግሞ በሜሴጅ ቦክስ ፕሪንት እናደርጋለን። በሁለት መልኩ ሁለት ቁጥሮችን ተቀብለን ደምረን ሪዛልታቸውን ዲስፕሌይ እናደርጋለን ማለት ነው። ስካነር የሚባል አለ። ይሄ java.util.Scanner ክላስ ውስጥ የምናገኘው ነው። is a simple text scanner which can parse primitive types and strings using regular expression። እዚህ ጋር ኔክስት አለ፣ ኔክስት ኢንት አለ። ኔክስት ከሆነ ለስትሪንግ ነው፣ ኔክስት ኢንት ከሆነ ኢንቲጀር ነው፣ እንዲሁም ደግሞ ኔክስት ደብል ከሆነ ለደብል ነው፣ ኔክስት ፍሎት ከሆነ ለፍሎት ነው። ስካነር ኤስ ኒው ስካነር ብለን እዚህ ጋር ኦብጀክት እንፈጥራለን። ሲስተሚን ማሳለፍ አለብን። ከዛ ኢንት ኤክስ ብለን ኤስ ዶት ኔክስት ኢንት በምንልበት ጊዜ ይሄኛው ምንድነው የሚቀበልልን? ኢንቲጀር ነው የሚቀበልልን። የተቀበለውን ኢንቲጀር ደግሞ ቫሪያብል ኤክስ ላይ ያስቀመጠው ማለት ነው። JOptionPane የሚባላልን ይሄ JOptionPane ክላስ ፕሮቫይድ ስታቲክ ሜተድስ ቱ ዲስፕሌይ ኢች ታይፕ ኦፍ ዲያሎግ ቦክስ። የተለያየ አይነት ዲያሎግ ቦክስ አለን። የመጀመሪያው ሜሴጅ ቦክስ ነው። ሌላኛው ደግሞ ኢንፑት ቦክስ ነው ማለት ነው። ሜሴጅ ቦክሱ ልክ ሲስተም ዋስ ፕሪንት ላይን በኮንሶል ዲስፕሌይ እንደሚያደርግልን አድርጋችሁ ማሳት ትችላላችሁ። ኢንፑት ቦክሱ ደግሞ በስካነር ከዩዘሩ እንደምንቀበልበት በግራፊካል ዩዘር ኢንተርፌስ መቀበል እንችላለን ማለት ነው። እዚህ ጋር ለምሳሌ ስትሪንግ ኤክስ አለ። JOptionPane show input dialog ኢንተር ፈርስት ኢንቲጀር በሚልበት ጊዜ ኢንተር ፈርስት ኢንቲጀር የሚልና ከታች ደግሞ ትንሽዬ ቴክስት ቦክስ አለችው፣ በዛ ይቀበላል ማለት ነው። ዳታ የተቀበለውን በስትሪንግ መልኩ ነው እንትን የሚለው ይሄ የሚቀበለው። ስለዚህ ስትሪንግ ላይ ታስቀምጣላችሁ። ይሄን ፓርስ ማድረግ አለባችሁ። አሳያችኋለሁ እንዴት ፓርስ እንደምታደርጉት። ከዛ JOptionPane show message dialog ስላችሁ ደግሞ ሪዛልት ሰም በምትሉበት ጊዜ ዲስፕሌይ ያደርግላችኋል ማለት ነው። እዚህ ጋር ሪዛልት የሚለው ሪዛልት ብሎ ከዛ ሰም በሚልበት ጊዜ ሰሙን ይናገራል። አሁን ምን እንሰራዋለን? ሁለት ቁጥሮችን ደምሮ ሰሙን ዲስፕሌይ እናደርጋለን። ከዚህ ጋር ታይትል አለ ማለት ነው። ከዛ እዚህ ጋር ደግሞ አይከን ሳይን አለ ማለት ነው። እዚህ ጋር አይከን ሳይኑ ምን ሊሆን ይችላል? ፕሌይ ሜሴጅ ሊሆን ይችላል፣ ኤረር ሜሴጅ ሊሆን ይችላል፣ ኩዌሽን ሜሴጅ ሊሆን ይችላል፣ ዋርኒንግ ሜሴጅ ሊሆን ይችላል። ከዚህ ቀደም በነበረው በመጨረሻው ምናምን ብቻ አይተነዋል። ወደ ኋላ ተመልሳችሁ ማየት ትችላላችሁ። በ30 ምናምንኛው ላይ 39ኛው ምናምን መሰለኝ the following statement must be before the program class header tells the compiler where to find the JOptionPane class። ይሄ ደግሞ ምንድነው? ኢምፖርት ማድረግ አለባችሁ ለመጠቀም JOptionPane ልክ ስካነርን java.util.Scanner ብለን እንዳገኘ ነው። java.x ከዛ swing ከዛ JOptionPane ብለን የምናገኘው። ኢምፖርት ካላደረግን አይሰራም። ይሄ ቢልቲን ነው። ኢምፖርት ቢልቲን እንዴት እንደሚደረግ አሁን አሳያችሁ። ለወደፊት ደግሞ ራሳችን የሰራነውን ክላስ ኢምፖርት አድርገን መጠቀም እንዴት እንደሚችል አሳያችኋለሁ። A program that uses JOptionPane does not automatically stop executing when the end of the main method is reached። ኢንድ ኦፍ ሜተድ በሚደርስበት ጊዜ አያቆምም። ጃቫ ጀነሬትስ ትሬድ የሚለው በአንድ ኦፕሬቲንግ ሲስተም ላይ እንማራለን መሰለኝ ለወደፊት ገና 3ኛ ዓመት ላይ። አሁን 2ኛ ዓመት ላይ ነኝ ያለው እኔ አሁን ስለ ትሬድም አልተማርኩም አድቫንስድ ጃቫ። ነገር ግን ትሬድ ማለት እንትን መሰለኝ በአንድ ሰዓት የተለያየ ስራ እንዲሰራ ለማድረግ ጌም ምናምን በዚህ ነው የሚሰራ። በትሬድ በጣም ወሳኝ ነው።
በቂ እንዳለው Java generates a thread which is a process running in the computer when JOptionPane is created. If the System.exit method is not called, System.exit method ካልተጠራ this thread continues to execute። ስለዚህ System.exit 0 ብለን እንዲያቆም ማድረግ አለብን ነው እያልን ያለ። ነገር ግን ይሄ ዝም ብሎም ይሰራል በርግጥ ነገር ግን ስለ ትሬድ ስላልተማርኩ ጉዳቱን ላላውቀው ስለሚችል እንደተባልነው እናርግ የተሻለ ነው ማለት እስክንማረውና ራሳችን እስክንመራመር ድረስ የምታውቁት ከሆነ ያው ተረዱታላችሁ። እኔ ስለማላውቀው ነው። ኢምፖርት java.util.Scanner ብሎ እዚህ ጋር ሁለት ነምበሮችን ነምበር 1 ነምበር 2 እና ሰም አለ። ሰም የሚለው የሁለቱ ድምር የሚቀመጥበት ነው። አሁን የምሰራላችሁ በደብል ነው ምክንያቱም ሰው ነጥብ ቁጥርን ሊያስገባ ስለሚችል የግድ ኢንቲጀር ብቻ ሊያስገባ ስለማይችል ማለት ነው። ስካነር ኤስ ኒው ስካነር ሲስተም ብሎ እንትን አለ የኢንፑት መቀበያ ፈጠረ። በእንትን ቢሆን ሲም ብላችሁ ዝም ብላችሁ መፍጠር አይጠበቅባችሁም ኦብጀክት። ነገር ግን በጃቫ በሲ++ ቢሆን በጃቫ ግን መፍጠር አለባችሁ። ከዛ s.next በሚልበት ጊዜ ኢንቲጀር መቀበል ያስችለዋል። ይሄን የተቀበለውን ከኢንቲጀር ነምበር 1 ውስጥ አስገባው ቫሪያብል ነምበር 1 ውስጥ ከዛ ደግሞ ቫሪያብል ነምበር 2 ሁለተኛውን ኢንቲጀር አስገባው ከዛ ሁለቱን ደመረና ሰም ውስጥ አስገባቸው። ይሄን ኢንቲጀር ነው ሰም ግን እዚህ ጋር እኩል ይሆናል 0 ብሎ ኢኒሻላይዝ መደረግ አለበት። ነገር ግን ራሱ እንቱም አይዲው ኢንቴግሬትድ ዴቨሎፕመንት ኢንቫይሮንመንቱ በርግጥ በ0 አሳይን ያደርጋል። ነገር ግን እኩል ይሆናል 0 አሳይን ማድረግ ይሄ ጉድ ፕሮግራሚንግ ፕራክቲስ ነው መጀመሪያ። ከዛ ግን ትደምሩበታላችሁ ሁለቱን ታስቀምጡታላችሁ የሁለቱን ድምር ሰም ውስጥ ከዛ ሪዛልት እኩል ይሆናል ሰም ዲስፕሌይ ያደርጋል። በJOptionPane ደግሞ እናየዋለን። ስለዚህ መጀመሪያ ይሄንን እንስራና ወደ JOptionPane እንሄዳለን። ከዚህ በፊት ሰርተነው ሊሆን ይችላል ግን ብናየው ይጎዳናል። እዚህ ጋር ኢምፖርት ማድረግ አለብን እንደተባባል ነው። ኢምፖርት java.util.Scanner ማለት ነው። ከዛ በኋላ እዚህ ጋር ስካነር ኮንትሮል ፕላስ ዜድ ብለ ይሻላል መሰለኝ ያጠፋውታል። እዚህ ጋር ስካነር ኦብጀክት እንፍጠር እኩል ይሆናል ኒው ስካነር። ስለ ስካነር ስመር በጣም ደስ ያለኝ በነገራችን ላይ ትልቅ ደስታ ነው የተሰማኝ። ያው ከዚህ በፊት አይተነዋል በርግጥ መሰለኝ አሁን ያ ስሜት ላይ ሰማችሁ ይችላል። ከዛ እዚህ ጋር ኦብጀክት ከፈጠርን በኋላ እዚህ ጋር መጀመሪያ ዲስፕሌይ ማድረግ አለብን መጠየቅ አለብን ዩዘሩን ዩዘር ፍሬንድሊ ማድረግ አለብን። መመሪያችን እንዳለን ተሸርብሩክ ኢንተር ፈርስት ነምበር ነምል አሁን ኢንቲጀር አይደለም ምክንያቱም ፍሎቲንግ ፖይንት እንዲቀበል ስለማደርገው ሪል ነምበር እንዲሆን የሚቀበለው ስለማደርገው ማለት ነው። ኢንተር ፈርስት ነምበር ነገር ግን ያው ገደብ አለው የሚያስገባበት ደብል ስለሆነ ከዛ ስቀበል በምን እቀበላለሁ መጀመሪያ እዚህ ጋር ከስካነሩ ጋር አብሬ ምን ዲክሌር ላድርግ ኢንት ሰም ደብል ሰም የሚል እዚህ ጋር ላምጣ ኢኒሻላይዝ ላድርገው በ0 ከዛ እዚህ ጋር ደግሞ ኢንቴክስ ብዬ ማለት ደብል ነምበር 1 ብዬ ነምበር ፈርስት ነምበር ብለው ደስ ይለኛል ነምበር 1 ከምለው እና ደግሞ አንዳንድ መምህራን ደስ አይላቸውም ፈርስት ብቻ አትበሉት ዲስክሪፕቲቭ መሆን አለበት የቫሪያብል ስም ይላሉ። እውነታቸው ነው ምክንያቱም ሲያርሙ ይቸገራሉ። ፈርስት ብቻ ብትሉት የሆነ ግራ ሊያጋባ ይችላል። ስለዚህ ፈርስት ነምበር ምናምን ብሉት በደንብ ገለጽ አድርጉት። በርግጥ ለመጻፍ ይሰለቻል ግን ለፈተና እንደዚህ ቢሆን ጥሩ ነው ለሌላ ሰው እንዲነበው እንዲረዳው ማለት ነው። ከዛ ይሄንን በምን እንቀበለው s.next ደብል እላለሁ ማለት ነው። ቅድም ኔክስት ኢንት ነበር ያለ አሁን ኔክስት ደብል አልኩ ማለት ነው። አንዱን ከሰራችሁ አንድ ነገር ከሰራችሁ ፕሮግራሚንግ ላይ ኮፒ ማድረግ ነው ድጋሚ መጻፍ ጥሩ አይደለም። እኔ ደስ ያለኝ ጥሩ ሊሆን ይችላል አንዳንድ ሰከንድ ከዛ ተቀበልኩ ሰከንድ ነምበር ላይ ያስቀመጥኩት ከዛ ሁለቱን መደመር አለብኝ። ይሄ እንትን ላይ ይሄ አልጎሪዝም ላይ ምንድነው አልጎሪዝም ነው የሚባል ፍሎ ቻርት እና እንትን ላይ ሲዶ ኮድ ላይ ልታውቁት ትችላላችሁ። አሁን ይሄ ኢንፑት ተቀበልኩ አሁን ደግሞ ይሄ ፕሮሰሱ ነው ማለት ነው። ከታች የምሰራው ይሄ ፕሮሰሱ ነው። ፕሮሰሱን ለብቻ አደረኩት ለዛ ነው ስፔስ ያደረኩበት በዚህና በዚህ መካከል ማለት ነው። ሰም እኩል ይሆናል ፈርስት ነምበር ሰዓታችን አልቋል እያለ ነው መጨረስ አለብን ሁለቱን ማየት አለብን። የJOptionPaneንም የዚህ ነው ሰከንድ ነምበር እንደዚህ ከዛ ዲስፕሌይ ማድረግ አለብን። ዲስፕሌይ ስናደርግ በኮንሶል ነው ዲስፕሌይ የምናደርገው። ከዛ ሰም ብለን እንደዚህ አድርገን ከዛ ሲደመር ብለን ኮንካትኔት አድርገን ሰም ዲስፕሌይ እናደርጋለን ማለት ነው። ስለዚህ ስህተት ያለን አይመስለኝም። በአጠቃላይ እየሰራ ነው ይሄን ይመስላል። ሲቀነስ ሲጨመር ደግሞ እንደዚህ ከዛ ይሄን እንደዚህ እናድርገው ከዛ የሚወጣው እናያለን ዳታ እናስገባለን ማለት ነው።
አንዲት ነገር ደስ የምትል ነገር ማሳያችኋለሁ። እዚህ ጋር 23.8 አስገባው። ከዛ ደግሞ እንደዚህ .9 አስገባው። ዘሰሚዝ 80.7 አለኝ። ሌላ ደስ የሚል ነገር ላሳያችሁ የፈለኩት አሁን እንደዚህ አድርጌ ገና መጀመሪያው ላይ እንዳለ ሁለት ቁጥር ማስገባበት ሳውቂ ማለት ነው። እንደዚህ በስፔስ አድርጋችሁ እንደዚህ ማስገባት ትችላላችሁ። ስለዚህ ሰከንድ ነበር ገና ሳይጠይቀኝ አስገባውበት። አሁን ሪዛልት ነው ዲስፕሌይ የሚያደርግ ማለት ነው። ሪዛልቱ 110.9 ማሳየት ስለፈለኩ ነው። ስለዚህ አሁን ወደ እንትኑ እንሂድ፣ ወደ JOptionPane ደግሞ እንሄዳለን ማለት ነው። 34 ዶት ጃቫ ሚል ፈጥሬያለሁ። ሜን ዶት ጃቫ ሚል 34ኛ ፕሮጀክት ፈጥሬያለሁ። እዚህ ላይ እንሰራለን ማለት ነው። ቅድም የሰራነው 33ኛ ፕሮጀክት ላይ ነው። አሁን ደግሞ 34ኛ ፕሮጀክት ላይ የሚከተለውን ኤግዛምፕል እንሰራለን። ይሄ ኤግዛምፕል ደግሞ እንዲያ ኢምፖርት ጃቫ ኤክስ ስዊንግ JOptionPane ግራፊካል ዩዘር ኢንተርፌስ ተጠቅሞ ነው። ስትሪንግ ፈርስት ነምበር፣ ሰከንድ ነምበር፣ ከዛ ኢንት ነምበር 1 ነምበር 2 አለው። ለምን ስትሪንግ አስፈለገ ልትሉ ትችላላችሁ፣ እነግራችኋለሁ። እንዲሁም ሰም አለው። ሰም ለምን አስፈለገን? ምክንያት ሰም ኢንት የሆነ ሰም ለምን አስፈለገን? ፈርስት ነምበር ሰከንድ ነምበር ብለን እንደገና ደግሞ ለምን ሰም ስትሪንግ አልኖረም የሚለውን ጥያቄ መልስ እነግራችኋለሁ። እዚህ ጋር ፈርስት ነምበር የሚለው ስትሪንግ ይቀበልበታል። ምክንያቱም ይሄ JOptionPane ኢንተርፈርስ ኢንቲጀር የሚለው ይሄ ሪተርን የሚያደርገው ምንድነው? ስትሪንግ ነው። በስትሪንግ መልኩ ነው የሚቀበለው። ስለዚህ ስትሪንግ ላይ ታስቀምጡትና ካስቀምጣችሁት በኋላ ደግሞ ፓርስ ታርጉታላችሁ። ሰከንድ ነምበሩንም እንዲተቀበለ አስቀመጠ። ከዛ ነምበር 1 ብሎ ኢንቲጀር ፈጥሮ ያልቀደም እዚህ ጋር ኢንት ነው ዳታ ታይፕ አይታችሁት እንደሆነ ሰምም ነምበርቱም ነምበር 1ም ኢንቲጀር ነው። ነገር ግን ፈርስት ነምበር እና ሰከንድ ነምበር የሚለው ዳታ ታይፓቸው ስትሪንግ ነው እና ነምበር 1 ብሎ ፓርስ አደረገው። ፓርስ ማለት ነው ወደ ምን ቀየረው? ወደ ስትሪንጉን ወደ ምን ቀየረው? ወደ ኢንቲጀር ቀየረው ፈርስት ነምበር ማለት ነው። ካስቲንግ አይደለም ብቻ ፓርሲንግ ማለት ብቻ ቀየረው። ሰከንድ ነምበሩንም እንዲሁ ወደ ኢንቲጀር ቀየረው። ምክንያቱም ወደ ኢንቲጀር የቀየረበት ሌላ ነገራችሁ ያልኳችሁ ሰም የሚባል ይኖር ስትሪንጎችን ኮንካትኔት ማድረግ ይቻላል። ኮንካትኔሽን ኦፕሬተር በስትሪንጎች ይሰራል። ነገር ግን መደመር፣ መቀነስ፣ ማባዛት እንደዚህ አርትሜቲክ ኦፕሬሽኖችን ለመስራት የግድ ምን መሆን አለበት? ኢንቲጀር መሆን አለበት ወይ ፍሎቲንግ ፖይንት መሆን አለበት። ማለትም ፍሎቲንግ ፖይንት ስንል ደብል ወይም ፍሎት መሆን አለበት እንጂ ስትሪንጎችን መደመር፣ መቀነስ፣ ማባዛት፣ መካፈል እንዲሁ ደግሞ ሞጁለስ ቀሪ መስራት አንችልም። ለዛ ነው። ከዛ ነምበር 1 ሲደመር ነምበር 2 ኦፕሬሽኑን ሰራ። ኦፕሬሽኑን ከሰራ በኋላ ዲስፕሌይ ስናደርግ ደግሞ መቀላቀል የለብንም። በምን የተቀበል በJOptionPane በኢንፑት ዳያሎግ ቦክስ ከተቀበልን ዲስፕሌይ ማድረግ ያለብን አብዛኛው ጊዜ እንሸውዳለን። የመጀመሪያ ሲሆን ትንሽ ለመያዝ ስለሚከብደን ሲአውት ብለን እንሰራለን። እንደዛ መሆን የለበትም። መስራት ያለብን ሾው ሜሴጅ ዳያሎግ ብለን ነል የሚለው የፍሬም ሆኖ ዘሰሚዝ ሲደመር ሰም ብሎ ኮንካትኔት አድርጎ ሪዛልቱን ዲስፕሌይ ያደረገ። ዘሰሚዝ የሚለው ቴክስት ዝም ብሎ ዲስፕሌይ ይሆናል። ሰም የሚለው ደግሞ ቦታ ሪዛልቱ የሁለቱ ድምር የነምበር 1 እና የነምበር 2 ይወጣል ማለት ነው። ሪዛልትስ የሚለው ታይትል ይሆናል። JOptionPane ፕሌይ ሜሴጅ በሚልበት ጊዜ ምንም አይነት የሆነ አይከን ሳይን አይኖርም ማለት ነው። ማለትም አይከን ሳይን የምንለው ምንድነው? እንዳልኳችሁ ከዚህ በፊት ኤረር ሜሴጅ ሊሆን ይችላል፣ ኢንፎርሜሽን ሜሴጅ፣ ኩዌሽን ሜሴጅ፣ ዋርኒንግ ሜሴጅ እነሱ አይኖርም። ፕሌይ ሜሴጅ በሚኖርበት ጊዜ ምንም አይነት የሆነ አይከን ሳይን እንዳይኖር ያደርገዋል ማለት ነው። System.exit 0 የሚለው ደግሞ እንትን በምንጠቀምበት ጊዜ JOptionPaneን እንደዚህ ማድረግ አለብን ብሎናል። ስለዚህ የተባልነው እናደርጋለን። ባናደርገውም ግን ይሰራል። ነገር ግን ብናደርገው የተሻለ ነው የተባልነው ብናደርግ። ስለዚህ ይህን ስራ እዚህ ጋር ልክ ስካነርን ለመጠቀም ኢምፖርት እንዳደረግን እኛ ራሳችን የሰራ ነው አይደለም፣ ከራሱ ቢልቲን የተሰራልን ነው። ኤፒአይ ውስጥ ያለ መሰለኝ ጃቫ ኤፒአይ ውስጥ አፕሊኬሽን ፕሮግራሚንግ ኢንተርፌስ መሰለኝ ኤፒአይ java.util.Scanner ነበር ቅድም። አሁን ደግሞ ጃቫ ኤክስ ስዊንግ እና ኤዩቲ የሚባል አለ። ኤዩቲ ላይ አብዛኛውን ጊዜ ሰርክል ምናምን እንደዚህ ለመስራት ነው የምንጠቀምባቸው። ጃቫ ኤፍኤክስን ማሳያችኋለሁ ብያችኋለሁ ወደፊት ጊዜ ከፈቀደ። ስዊንግ የሚባለውን አሁን ተጠቅመን ከዛ ውስጥ JOptionPane እንጠቀማለን ማለት ነው። ከዛ እዚህ ጋር እንትን እናደርጋለን እንቀበላለን ከዩዘሩ። ስለዚህ ስትሪንግ ካፒታል እናድርጋት። ስትሪንግ እዚህ ጋር ኤክስ እንበልና ከዛ ወደዚህ እናደርገው ደስ ይለኛል። JOptionPane ከዛ ዶት ሾው ኢንፑት ዳያሎግ እንበልና ከዛ እዚህ ጋር ልክ እንደቀደሙ ኢንተር ፈርስት ኢንቲጀር ሳይሆን የምንለው ፈርስት ነምበር ነው የምንለው ማለት ነው። ነምበር እንለዋለን። ጥያቄ ጠየቅነው ሰውየውን ተጠቃሚውን ወይም ሴትየቱን። ከዛ በወንድ አንቀጽ ሳደርግ ያው ለወንድም ለሴትም ነው። ከዛ ስትሪንግ ብለን ደግሞ ሁለተኛ እንቀበል ወይ ብለን። ነገር ግን ፓርስ ባረግ ደስ ይለኛል ተቀብዬ ወዲያው ነው። እዚህ ጋር ኤክስን ምን አደርጋለሁ? ኢንቲጀር እዚህ ጋር ልፍጠር። ከዚህ ጋር ኢንት ማለት የደብል ልፍጠር።
ደብል ምን ልበል ፈርስት ነምበር ሰከንድ ነምበር እና ሰም የሚፈጠርኩ ማለት ነው። ከዚህ ጋር ፈርስት ነምበር እኩል ይሆናል ምን ልበል ፓርስ አድርጌ ልቀበለው። ወደ ምን ፓርስ ማድረገው ወደ ደብል ታይፕ ክላስ የሚባል አለ። በሚቀጥለው ቱቶሪያል እናያለን። ደብል የሚባለው ክላስ ውስጥ ምን የሚባል ፋንክሽን አለ? ፓርስ ደብል የሚባል አለ። በዛ አማካኝነት ስትሪንጎችን ፓርስ ማድረግ ይችላለሁ ማለት ነው። ወደ ምን ወደ ደብል ፓርስ ደብል ስለሆነ ወደ ደብል ይቀይረዋል። ፈርስት ነምበር ውስጥ አስገባሁት። አንድ ጊዜ ከሰራን እንዳልኳችሁ ድጋሚ መስራት የተጠበቅብንም ኮፒ ብቻ ነው ማድረግ የሚጠበቅብን እና የተወሰኑትን ሞዲፋይ መቀየር ማለት ነው ማድረግ። እዚህ ጋር ስፔሷ ትጥፋ እየታየን ስላልሆነ እቺን ወደ ምን እንቀየራት ወደ ሰከንድ እንቀየራት። እቺንም ወደ ሰከንድ እንቀየራት ማለት ነው ሰከንድ። ከዛ እቺን ደግሞ ኤክስ የነበረችውን ወደ ዋይ እንቀየራት። ከዛ ሁለቱን ቁጥሮች መደመር አለብን። ስለዚህ ሰም እኩል ይሆናል ፈርስት ነምበር ሲደመር ሰከንድ ነምበር። ከዛ ደግሞ ዲስፕሌይ ስናደርግ መጠቀም ያለብን እንዳልኳችሁ JOptionPane ነው። እንትን ኮንሶልን ከእንትን ጋር መቀላቀል የለብንም ከጂዋይ ጋር። የተማርኩት እንደዛ ተብዬ ነው። ስለዚህ የተማርኩትን ማስተማር ያለብኝ። እዚህ ጋር ነል ከዛ እዚህ ጋር ምን እንላለን ዘሰም ብለን ኮለን እናርግ። ከዛ እንደዚህ መደመር ከዛ እዚህ ጋር ሰም ከዛ ኮማ እዚህ ጋር ሪዛልት እንበል ታይትሉን የሚሴጅ ቦክሳችንን ታይትል ሪዛልት እናለው። እዚህ ጋር ደግሞ አይከን ሳይሆን ምን ይሆን JOptionPane እንላለን JOptionPane። ከዛ በኋላ ዶት ብለን ፕሌይ ሜሴጅ ምንም አይነት እንትን ሳይን እንዲኖር አልፈልግም። የጥያቄ ምልክት የዋርኒንግ ምልክት ምናምን እንዲኖር አልፈልግም አልኩት። በአጠቃላይ እየሰራ ነው ይሄን ይመስላል። ሳይዙ ሲቀነስ ሳይዙን ጨምርና ኤክስኪዩት እናድርገው ራይት ክሊክ አድርገን ከዛ ዲስፕሌይ የሚሆነው እናያለን ማለት ነው። እሺ እዚህ ጋር ኢንተርፈርስ ነምበር አለኝ የሆነ ቁጥር አስገባው ነጥብ ያለው ቁጥር ሰከንድ ነበር እንደዚህ ቁጥር አስገባው። ስለዚህ ዘሰም ብሎ 2380.7 እንደዚህ 0.00003 አለኝ ማለት ነው። እንደዚህ አድርገን በሁለት መልኩ በግራፊካል ዩዘር ኢንተርፌስ እንዲሁም ደግሞ በኮንሶል መስራት እንችላለን ማለት ነው። የሁለት ቁጥሮችን ድምር በሚቀጥለው ስለ ታይፕ ክላስ እናያለን። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። እንዲሁም ደግሞ ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በሌላ ርዕስ እስክንገናኝ ሰላም ነው።